ፓርቲቱን ጀምረናል። ለማሳየት ያክል ያው ፓስወርዱን እያመካከሩኝ ነው። አሁን ፓስወርድ አለሁ ከሻትዳውን እናደርጋለን። ከዘጋ በኋላ ፍላሾችን ስልክተን ያው የቅድሙን ማለት ነው። ከዛ ቡት እናደርጋለን። ቡት ማድረጊያው ደግሞ ያው በኮምፒውተሩ ይለያያል። አሁን ለምሳሌ ለኤችፒ ኤፍ ናይን ነው። ያን ኤችፒ ስለሆነ ኤፍ ናይን እነካለው ማለት ነው። ለሌሎቹ ደግሞ ከስር ዘብላቸዋል ነው። ኤክስተርናል ዩኤስቢ ድራይቭ እናደርጋለን። ከዛ ቡት እንዲያደርግ ማለት ነው። እስክትከፍት እንጠብቃለን። ከዛሁን ከፍላሹ ቡት እያደረገ ነው ያለ። ያውና ሶፍቱን ከፍቶልናል። እኛ የምናደርገው ፓስወርድ ሪከቨሪ ስለሆነ ፓስወርድ ሪከቨሪው ላይ ክሊክ እናደርጋለን ማለት ነው። ከዛ ዝም ብለን ኔክስት ኔክስት እናደርጋለን። ማይክሮሶፍት ዊንዶውስ 10 የሚለውን ላይ ስላለ ኔክስት እናደርጋለን። እኔ ማጥፋት የምፈልገው ሴፍ የሚለውን ነው። አድሚኒስትሬተር ነው ፓስወርድም ስላለው ኖ ይላል። ብላንክ ፓስወርድ የሚለው ላይ ከዛ ጽነትን ክሊክ ኔክስት እናደርጋለን። ከዛ ሪሴት ኦር አንሎክ ካደረግን በኋላ ሲጨርስ ፊኒሽ እንላለን ማለት ነው። ጨርሷል። ፊኒሽ ካለ በኋላ ሻትዳውን እናደርጋለን ማለት ነው። ከዛ መልሰን እንከፍታለን። ያ ፍላሹን ስላልነቀልኩኝ እንደገና ዘግቼ ከፍታለሁ። ከዛ ፍላሹን ነቅዬ እንደገና ከፍታለሁ ማለት ነው። እስከከፍት እንጠብቃለን።
ምንም ፓስወርድ የሚባል ነገር ሳይጠይቁን ቀጥታ ገባ ማለት ነው። ከአንድ ወደ አካውንት ካላችሁ ደግሞ መርጣችሁ መግባት ይቻላችሁ። የኛ አንድ ብቻ ስላለ ነው። ይሄው ቻናሉን ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።